ሰላም፣ እንደምን ናችሁ? ልጅ ዳዊት ነኝ ከሀዋ አካዳሚ። የፖሊሽ ገቨርንመንት የሚሰጠው ስኮላርሺፕ ናቫ ስኮላርሺፕ ወይም ደግሞ በአሁኑ ስሙ በባንቺ ስኮላርሺፕ የሚጠራው እስከ ማርች 31 ድረስ ክፍት ተደርጓል። ይህን ስኮላርሺፕ አፕላይ ለማድረግ ምን ምን ሪኳየርመንቶች አሉት፣ እንዴት አፕላይ ማድረግ ይቻላል የሚለውን አሳያችኋለሁ። እስከ መጨረሻው ድረስ በመሆን አብራችሁኝ ተመልከቱት። እዚህ ጋር እንደምታዩት ቴሌግራም ቻናሌ ላይ በመግባት ሊንኩን ማግኘት ትችላላችሁ። እሱን ክሊክ በማድረግ ማግኘት ይቻላል። ወይም ደግሞ ማንኛውም ብሮዘር ላይ ገብታችሁ ባንቺ ስኮላርሺፕ ፕሮግራም ብላችሁ ብትጽፉ ታገኙታላችሁ በቀላሉ። ሪኳየርመንቶቹን ለማየት የመጀመሪያው የባንቺ ስኮላርሺፕ ፕሮግራም የሚሰጠው ለማስተርስ ብቻ ነው። ይህን ስኮላርሺፕ ያገኘ ተማሪ ትምህርት በነፃ እየተማረ እስከ 350 ዩሮ ድረስ በወር ማግኘት ይችላል። ሌላኛው ደግሞ ፊልድ ኦፍ ስተዲው ኢንጂነሪንግ፣ ቴክኒካል ሳይንስ፣ አግሪካልቸር ሳይንስ ወይም ደግሞ ናቹራል ሳይንስ የተማረ ነው። እኒህን ሪኳየርመንቶች ካየን በኋላ እንዴት አፕላይ ማድረግ ይቻላል የሚለውን አሳያችኋለሁ። እሱን አፕላይ ለማድረግ ትንሽ አስቸጋሪ ነው። መጀመሪያ አካውንት መከፈት አለበት ምናምን፣ እሱንም አብረን የምናየው ይሆናል። ኢሊጂቢሊቲ ላይ ምን ይላል? በ2020 አትሊስት የተመረቀ ማለትም በ2020 እና በ2021 ለተመረቁ ተማሪዎች ነው የሚለው። ግን አምና እንዲሁ ለሁለት ዓመት ብቻ ብለው ከዛ በፊት የነበሩ ልጆችም አፕላይ አድርገው ስኮላርሺፑን ያገኙ ልጆች ስላሉ እሱን መጠቀም ትችላላችሁ ማለት ነው። በእንግሊሽ ነው ትምህርቱ እንደ ዲፎልት። ግን ደግሞ እኛ የተማርነው ባችለራችንን ወይም ደግሞ ለማስተርስ ስለሆነ አፕላይ የምታደርጉት ባችለራችንን በእንግሊሽ ስለሆነ የተማርነው፣ ማንኛውም ሰው በትምህርት ሚኒስቴር ብቻ በእንግሊሽ ፕሮፊሽንሲ መማሩን በማጻፍ ለዚህ ስኮላርሺፕ አፕላይ ማድረግ ይችላል ማለት ነው። ሌላ ደግሞ ሁለት አይነት ስኮላርሺፕ ያላቸው ፖሊሽ ላንጉጅ ትራክ የሚባል አለ። ፖሊሽ ላንጉጅ ትራኩን አፕላይ ያደረገ ተማሪ እዚህ ከመጣ በኋላ ለአንድ ዓመት ወይም ደግሞ ኤቱ ሌቭል ድረስ ፖሊሽ መማር አለበት። እሱን ተምሮ ዋናውን ትምህርት የሚቀጥለው በፖሊሽ ነው። ይሄኛውን እኔ አድቫይስ አላደርግም፣ ምክንያቱም ትንሽ ላንጉጃቸው በጣም ከባድ ስለሆነ ማለት ነው። ዊዝ ናቫ ዩ አፕላይ ፎር ስኮላርሺፕ ኦንሊ። ይሄኛው ሪኳየርመንት እዚህ ጋር የምታዩት ዋነኛው ነገር ነው፣ ምክንያቱም እነሱ የሚሰጧችሁ ትምህርት ቤት አይደለም፣ ስኮላርሺፕ ነው የሚሰጧችሁ። የኪስ ገንዘብ ወይም ደግሞ በወር የሚጠቀሙትን የኪስ ገንዘብ እና ለትምህርት ክፍያ የሚሆን ነገር ነው የሚሰጧችሁ። ስለዚህ እናንተ በራሳችሁ ትምህርት ቤት ፈልጋችሁ ማግኘት አለባችሁ ማለት ነው። ስኮላርሺፑን ካገኛችሁ በኋላ ትምህርት ቤት ታገኛላችሁ ማለት ነው። በኖርማል ሲሆን ትምህርት ቤት ለማግኘት አድሚሽን ፊ እናንተ ነው የምትከፍሉት። ግን በዚህኛው ይህን ስኮላርሺፕ ላገኘ ተማሪ እሱን አድሚሽን ተጠቅሞ አፕላይ ማድረግ ይችላል ማለት ነው። እና እዚህ ጋር ምን እያሉ ነው? የሚወጣው እስከ ሚድ እና ጁላይ ነው፣ ኢንቴኩ ደግሞ ሴፕቴምበር ነው። ስለዚህ ተማሪዎች በራሳችሁ ስኮላርሺፑን ሳታገኙትን በፊት ዩኒቨርሲቲ አክሰፕታንስ ሌተር ለማግኘት ብትሞክሩ በጣም ይጠቅማችኋል። ምክንያቱም ያኔ ልክ ስኮላርሺፑን ካገኛችሁ በኋላ ትምህርት ቤት ስትፈልጉ የብዙ ትምህርት ቤቶች አድሚሽን ሊዘጋ ስለሚችል ማለት ነው። ስለዚህ ይህንን ትምህርት ቤት ደግሞ እንዴት ማግኘት ይቻላል ምናምን የሚል ቪዲዮ ከዚህ በፊት የሰራሁት ቪዲዮ ነበረ። እዚህ ጋር ቴሌግራም ላይም ላሳያችሁ እችላለሁ፣ ይሄኛው ቪዲዮ ማለት ነው። እዚህኛው ቪዲዮ ላይ በመግባት ዩቲዩብ ላይ መመልከት ትችሉታላችሁ። ሊንኩንም አስቀምጥላችኋለሁ ከላይ። ስለዚህ በዛ መሰረት ስኮላርሺፑን አፕላይ አድርጋችሁ ስኮላርሺፕ ውጤት እስኪመጣ ድረስ ትምህርት ቤት መፈለግ አለባችሁ ማለት ነው። ስለዚህ ከጀነራሊ ጋይድላይኑ ይሄ ነው። ግን ከጋይድላይኑ ውጭ ዋነኛው ነገር እንዴት አፕላይ ማድረግ ይቻላል የሚለውን ደግሞ ብሮዘር ከፍቼ የማሳያችሁ ይሆናል። እዚህ ጋር ይሄኛውን ሊንክ ስትነኩት ቅድም ያሳየኋችሁን ቴሌግራም ላይ ወይም ደግሞ ናቫ ጂኦቪ ዶት ፒኤል ላይ ምን ይላል? ናቫ አይሲቲ ሲስተም ሎጊን ላይ ምን አለ? እዚህ ጋር ሎጊን ስትሉት ሁለት ኦፕሽን ያላችሁ፣ አንደኛው ኦልሞስት አካውንት ካላችሁ አካውንታችሁን አስገብታችሁ ትገባላችሁ፣ ወይም ደግሞ እንደ አዲስ ይሄ ዳዎዦ ኮንቶ ሚንስ ክሬት ኒው ክሬት አካውንት ክሬት ማድረግ ማለት ነው። እኔ የራሴ የሆነ የበፊቱ ስላለኝ በሱ ጆይን ላድርግና ውስጥ ያለውን ነገር ላሳያችሁ። ይሄ ፖዘቲቭ ዲሲሽን ምና የሚለው እኔ የዛሬ ሁለት ዓመት አፕላይ ሳደረግ የተሰጠኝ ነው። አሁን ይሄኛውን እንተወው እና ፕሮግራሞች ላይ ገብተን እንዴት ማግኘት እንችላለን። እዚኛው ፕሮግራም ላይ ልክ ስትገቡ እስቲ ጋር ስቱደንትስ የሚላለ ኮል ፎር ፕሮፖዛል ዋን ፕሮግራም አለ።
Zigan Dino program studentinia in Stafana Banaja, which means the Bungee Scholarship. No? In Bungee Scholarship, Mizagomecino, much Salas and Leno, Malen. Selezim and Marek Chilalacho, fill out form Malet Chilalacho, Malen. Ziga fill out form Starogut, Nemale, Hinden Zilaya Scholarship of Lele Marekamari, Hinden Gidi Hinten, Hinten Yalkun, Express Maragate, Bukabinum, your Rasachu Smolu Chilalacho. ግን ሌላ ምንግራችሁ እንደ ሪኳየርመንት በጣም የሚመለከቱት ነገር ዋንኛው ነገር ግሬድ ነው በፊት እንደውም አድሚ እንትን ያዩ ነበር ሪኮመንዴሽን ፔፐር ምናምን ያዩ ነበር አሁን የዩኒቨርሲቲ ግሬዳችሁ ነው የሚያዩት ከዩኒቨርሲቲ ግሬዳችሁ ላይ ላ ፕሮፖዛል ብታስገቡ የተመረጠ ነው የዲግሪ ፕሮፖዛል ማለትም ማስተርስ ስትሰሩ የምትሰሩት ፕሮፖዛል ቴሲስ ርዕስ ፕሮፖዛል ማለት ነው ከዛ ውጪ ደግሞ እንትን ጥሩ ሪኮመንዴሽን recommendation ሲባል አሁን ዶክተር ቢሆን የተመረጠ ነው ኖርማል ማስተርስ ያለው ተማሪ recommendation ከሚጽፍላችሁ PhD ያለው ወይም ደግሞ ዶክተር እንትና ዶክተር ገሊ የዲፓርትመንት ዲን ምናምን የሚባሉ ሰዎች ቢጽፍላችሁ በጣም የተመረጠ ነው አይ ሆፕ አፕላይ አድርጋችሁ እንደሚቀናችሁ ተስፋ አለኝ ሰብስክራይብ በማድረግ የዩቲዩብ ቤተሰቦቼ አባል ይሁኑ ሼር በማድረግ ለብዙ ሰዎች እንዲደርስ አስተዋጽኦ አድርጉልኝ አመሰግናለሁ ይቀናችሁ